የማዕከላዊ ኢትዮጵያ ክልል መስተዳድር ምክር ቤት ለሁለት ቀናት በሆሳና ከተማ ባካሄደው ውይይት የክልሉን የዘጠኝ ወራት አፈጻጸም ገምግሞም በቀጣይ መከናወን ባለባቸው ጉዳዮች ዙሪያ አቅጣጫ በማስቀመጥ ተጠናቋል። በጉዳዩ ላይ መግለጫ የሰጡት የክልሉ ርዕሰ መስተዳድር አቶ እንደሻው ጣሰው ክልሉ በይፋ ከተመሰረተበት ከነሐሴ 2015 ዓ.ም ጀምሮ ሰራተኛን ወደ ክልሉ ማጓጓዝ፣ አዳዲስ ቢሮዎችን የመክፈት፣ በክልሉ ያሉ ማዕከላትን ከህዝብ ጋር የማስተዋወቅና ከህዝብ ጋር ውይይት በማድረግ ግብዓት የማሰባሰብ ስብሰባ በተሳካ ሁኔታ መከናወኑን በመግለጫቸው ጠቅሰዋል። የ2016 ዓመተ ምህረት እቅድ ዝግጅትና ፈጻሚ የማብቃት ስራዎችም በስኬት መከናወናቸውን መገምገሙን አንስተዋል። በሁሉም ሴክተሮች የታቀዱ እቅዶችን ለማሳካት የሁሉም አመራር፣ የሁሉም ሰራተኛ ሩጫ እጅግ በጣም ጥሩ ነበረ። ሁሉም በችግር ውስጥ ሆኖ ነው የሰራው፣ ግን በችግር ውስጥ ሆኖ የተገኘ ውጤት አልነበረም እና ይሄ በጣም በዘጠኝ ወር ግምገማችን ካየናቸው መሰረታዊ ጉዳዮች አንዱ ነው ብለን ነው የምንወስደው። በሁሉም ስራዎች ህዝቡን እያሳተፉ መሄድ፣ ይሄ ማለት ሁሉም ቢሮዎች የራሳቸው የሆነ የህዝብ ክንፍ አላቸው፣ እሱን ለይተው በስራቸው እያሳተፉ እያዋዩ መሄድም እጅግ በጣም ጥሩ ነበረ። ህዝቡን በየቦታው ይሰጠን የነበረው ምላሽ፣ የነበረው ተሳትፎ ስናይ በሁሉም ስራዎቻችን የሚያግዘን የሚረዳን ሀሳቡን በነጻነት የሚገልጽ ወደፊት የሄድንባቸውን ጉዳዮች በርተን እንድንሄድ የሚያበረታታ የሚፈልጋቸውንና የቀሩ ጉዳዮች ደግሞ ካሉ እነዚህ ጉዳዮች ቀርቷል ብሎ በነጻነት የሚያቀርብ ነበር። ይሄ ለአጠቃላይ ስራችን እጅግ በጣም ጠቃሚ ነበር። ሴክተሮች ይሄን አቅም ለመጠቀም ያደረጉት ርብርብ እጅግ በጣም ጥሩ ነበረ። ክልሉ አዲስ ከመሆኑ መነሻነትም ስራዎችን ለማከናወን ውስንነት ያለ ቢሆንም በክልሉ ያለውን አቅም በመጠቀም የተሳካ ስራ ተሰርቷል ያሉት ርዕሰ መስተዳድሩም ለተግባሩ መሳካት የአመራሩና የህዝቡ ተሳትፎ የላቀ ነበር ነው ያሉት። የቢሮ እጥረት ባለበት፣ የቢሮ ቁሳቁሶች እጥረት ባለበት፣ የመኪና ግዢ ባልተከናወነበት፣ አመራሮች ሰራተኞችን በቂ መጓጓዣ መኪና ባሌለበት ያለውን አቅም ብቻ በመጠቀም ባለፈው 9 ወር ተግባሮችን ሲያከናውኑ ቆይተዋል። ይሄም የአጠቃላይ የሰራተኛውንና የአመራሩን ኮሚትመንት የሚያሳይ ነውና በካቢኔ በነበረን ስብሰባ እውቅና ሰጥተነው ለወደፊት ችግሮችን ባለን ሪሶርስ መጠን እየፈታን እንሄዳለን። እስከዛ ግን የተጀመሩት መነሳሳቶች ጠንክረው መሄድ እንዳለባቸው አስቀምጠናል። ሌላው የበጀት እጥረትም ነበረ። ከፍተኛ የሆነ የበጀት እጥረት ነበረ። አንዳንድ ቦታ ደሞዝ ያልተከፈለባቸው ቦታዎች ነበሩ። እነዚህን ደሞዝ ለመክፈል የበጀት እጥረት ደግሞ የፋይናንስ አስተዳደራችንን በጣም ዋይዝ በሆነ መንገድ ለመምራት ወጪዎችን ለመቆጠብ የተደረገው ጥረትም እጅግ በጣም ጥሩ ነበርና እስካሁን በሄድንበት ሂደት የሰራተኞችም ደሞዝ የማሟላት የተጀመሩ ፕሮጀክቶች እንዳይቋረጡ ለማድረግ የተሰራው ስራ እጅግ በጣም ጠንካራ ነው። ይሄ በነበረን ስብሰባ እውቅና ሰጥተነዋል። ህሳቤን በማዘመን ተግባርን መከወን ለቀጣይ ትኩረት የተሰጠው ጉዳይ ነው። አጠቃላይ አገራዊ ፖሊሲ እንዳለ ሆኖ፣ አገራዊ ስትራቴጂዎች እንዳለ ሆኖ ስራን ሊያፋጥኑ የሚችሉ ግን አሰራሮች እና አዳዲስ ስልቶች መቀየስ ያስፈልጋል ብለን አስበናል። ይሄ ለወደፊት አጠናክረን እንሄዳለን። በዘጠኝ ወራት አፈጻጸሙ በውስንነት የታዩ ጉዳዮች መኖራቸውን በመግለጫቸው ያነሱት ርዕሰ መስተዳድሩ እነዚህ ጉዳዮችን መቅረፍ ይገባል ብለዋል። የሰራተኛና የአመራር ውህደት የሚቀርባቸው ቦታዎች አሉ። እነዚህም በግምገማችን አይተናል። በቀጣይ ሰራተኛው ኮች መደረግ አለበት፣ ሜንተር መደረግ አለበት፣ በቅርብ ድጋፍ መደረግ መቻል አለበት። ስለሚሰራው ነገር ጠንቅቆ እንዲያውቅ ማሰልጠን መቻል አለብን። የሚሰጠው አገልግሎት ቀልጣፋ እንዲሆን የተለያየ ድጋፍ ማድረግ መቻል ይኖርብናል እና ይሄ ሁሉም ቦታ የተጀመረ ነገር ቢሆንም በቀጣይ አጠናክረን እንሄዳለን ብለን እናስባለን። ሌላው የተለያዩ የአመራሩን አንድነት የሚንዱ በተለይ የሐሰት ፕሮፓጋንዳዎች በአንዳንድ ዞኖች እና በአንዳንድ ወረዳዎች ተስተውለዋል። እነዚህን ለማስተካከል የጀመርናቸው የውስጥ ስብሰባዎች አሉ፣ የውስጥ ውይይቶች አሉ። ውይይቶቹ ሲጠናቀቁ በእርግጠኝነት አመራሩ የተሟላ ውህደት ላይ ገብቶ ጥቂት ቦታ ነው የሚታየው፣ ብዙ ቦታ አይደለም፣ እንደ ማዕከላዊ ኢትዮጵያ የሚገልጸን አይደለም። ግን ጥቂት ቦታ መኖር መቻል የለበትም፣ ጥቂት ቦታ መታየት መቻል የለበትም። ይሄን ለማስተካከል ሰፋፊ ሆኖ የአመራር ውይይቶች እያደረግን ነው። ቀጥለን ደግሞ የወጣቶች የህዝብ ውይይት በማድረግ አመለካከቱን የማስተካከል አመራሮች
ሰራተኞች በተስተካከለ አመለካከት የተስተካከለ ስራ እንዲሰሩ ተከታታይ ስራዎች መስራት እንደሚያስፈልግም አይተናል። በካቢኔ ስብሰባው በሶስት ዋና ዋና አንኳር ጉዳዮች ላይ በመምከር የመፍትሄ አቅጣጫ መቀመጡንም አንስቷል። አመራሩ በመንግስት ፖሊሲና ስትራቴጂ ላይ እየሰራ መሆኑን፣ በተሰሩ ተግባራትም የህዝብ ተጠቃሚነት መረጋገጡን በጥልቀት መምከሩን ርዕሰ መስተዳድሩ አጽንኦት ሰጥቷል። ገበያን ለማረጋጋት በተሰሩ ስራዎችም ለውጥ መታየታቸውንም እንዲሁም የገበያ ማረጋጋት ስራ ስንጀምር የሰንበት ገበያዎች አልነበሩ ነው። አሁን ከመቶ በላይ ሰንበት ገበያዎች አሉ። እነዚህ ሰንበት ገበያዎች አሁን ሰንበት ብቻ አይደለንም ያልናቸው፣ ከሰንበት እስከ ሰንበት እንዲሰሩ ፈልገናል። እንደሱ እያደራጀን ያለነው ይሄ ማለት ከሰኞ እስከ እሁድ ሁልቀን ይቋቋማሉ። አርሶ አደሩ ምርቱን ያመጣል፣ የሚሸጥበት ቦታ ይዘጋጅለታል። ከዛ በኋላ ከሌላ ቦታ በቀነሰ ሁኔታ ይሸጣል። ይሄን በማረጋችን በብዙ ሸቀጦች ላይ በአሁኑ ሰዓት ከፍተኛ የዋጋ መቀነስ አይተናል። ለምሳሌ ጤፍን ብናይ ከ2000 እስከ 3000 የቀነሰበትን አይተናል። ከ1500 እስከ 3000 ድረስ እንደ ጤፉ አይነት የቀነሰበት አይተናል። የቲማቲም፣ የሽንኩርት፣ ሌሎች እንደ ድንች፣ እንደ ስኳር ድንች የመሳሰሉት ጉዳዮችን፣ ጎመን የመሳሰሉት ዋጋቸው መቀነስ መረጋጋት ይታያልና ምርቱም በብዛት እየቀረበ ነው ያለው። የመሻጫ ቦታም አለ፣ ሸማቹም እንደ ልብ መጥቶ እየሸጠ ነው ያለው። እዚህ ላይ መጨመር የሚገባን የፋብሪካ ውጤቶችን ደግሞ ከዚህ ስራ ጋር ማቀናጀት ያስፈልጋል።